አንዲት ታዳጊ ልጅ አገረድ በሙሉ አገጫን ስታነቃን ስትሆን ለተመልካችም ይደብራል ብልግናም ነው ትላልች። ሰላም እንዴት ከረማችሁ? ሰላም ናችሁ ወይ? አገነት ንጋት ነኝ። እንግዲህ ልጆችዬ እንዴት ናችሁ? ሰላም ከረማችሁልኝ? ዛሬም ልጆችዬ ሁሉም እንግዲህ ያ ሰሞኑን ወጣ ወጣ ማለት አብስተዋል። አቅዳሚን ወድረፍት ምናምን ያስፈልጋቸዋል መሰለኝ ለዛ ነው ጠፍተውብኛል። ዛሬም ተመልሼ ወደ እናንተ መጥቻለሁ። ሳምንት እንግዲህ በክፍል 5 እንደተከታተላችሁት ቻርሊ የቸኮሌቷን እንት ሽፋን እየገነጠረ ነበር። ወርቃማውን ትኬት ለማግኘት እየገነጠረ ነበር ቀስ እያለ ሽፋኑንና ምን ደርሱ ይሆን? ሁሉም ቤተሰቡ በጣም በከፍተኛ ጉጉት ውስጥ ሆነ ነበር ካትል የነበረው ምን ደርሱ ይሆን? ዛሬ ተርክላችኋለሁ። ተከታተሉ። ገነት ንጋቱ ነው። እንግዲህ የመጻፍ ቻርሊ ኤንድ ዘ ቸኮሌት ፋክተሪ ይባላል። ሮልድ ዳኒው የጻፈው እና ደግሞ ቻርሊ ናይ ቸኮሌት ፋብሪካው በሚል በጌታን አንተነ ነው የተረጎመው። ተራኪው እንግዲህ ገነት ንጋቱ ነኝ። ከእናንተ ጋር ቆያለሁ። አብራችሁኝ ነው ቻርሊ በጣም ቀስ ብሎ የቂጣውን አንድ ማዕዘን ይልጥ ጀመር። አረጋዋኑ ቅጣጫ አንገታቸውን ሰገግ ያደረጉ ወደፊት ተስቦ ያሉ። ድንገት ቻርሊ ነገሩ ሰለቸውና ባንዴ ላጥ ሲያደርግ ብሩ ቡናማ የሆነ ትንሽ የቸኮሌት ቂጣ በጉልበቱ ላይ ዱብ አለ። ወርቃማ ትኬት ሲያምራችሁ ይባጅ። በቃ የጠበቅነው ነው አሉ አባባጆ። ነገሩን ቀለል አድርገው ቻርሊ ቀና ሲል አራቱ ደጋጋዛውንት በትኩረት ይመለከቱታል። በቅሬታ ፈገግ አለ። ከዚያም ትከሻውን ሽቅብ ሰበቀና የቸኮሌት ቂጣውን ከወደቀበት አንስቶ ለእናቱ ያቀረበ። እንቺ ማይ ቁረሽና ድርሻሽን ሰጂ ሁላችንም እንድንቃመሰው ፈልጋለሁ አለ። የማይቃጣው አሉናት። በጭራሽ አይሆንም ያንተ የብቻ ነው አሉ ሌሎቹም ተከትለው በአንድ ድምጽ። እባካችሁ አለና ቻርሊ ዞር ብሎ ለአባባጁ አቀረበላቸው። ግን ማናቸው ምሽ ብሎ አልቆረሱለትም። አሁን ወደ ትምህርት ቤት ብትሄድ ይሻላል አለዚያ ረፍድብሃል አሉ እመት በኬት። ቀጭን ትከሻውን እቅፍ አድርገው ሶስተኛውና አራተኛ ባለድሎች። ማምሻውን አቶ በኬት ይዘውት የመጡት ጋዜጣ ሶስተኛውን ብቻ ሳይሆን አራተኛው ወርቃማ ትኬቶች መወሰዳቸውን ያውጃል። የሚከተለው መልእክት በጋዜጣው ላይ በትልቅ ፊደል አሰፍሯል። በዛሬው ዕለት ሁለት ወርቃማ ትኬቶች ተገኙ። አሁን የሚቀር አንድ ብቻ ነው። ድንቅ ነው። እስቲ ማን እንዳገኘው እንስማ አሉ አባባጆ። እራት ተበልቶ ሁሉም ባረጋውያኑ መኝታ ቤት ሲሰበሰቡ ሶስተኛውን ትኬት አሉ አቶ በኬት ጋዜጣውን ወደ አይናቸው ያስጠጉ። አይናቸው እየደከመ ስለመጣ መነጽር አስፈልጓቸዋል። ሆኖም የመግዛት አቅም የላቸው። ሶስተኛውን ትኬት ያገኘችው ቪዮሌት ቦረጋር የተባለች ታዳጊ ወጣት ናት። ሪፖርተራችን ቃለ መጠይቅ ሊያደርግላት መኖሪያ ቤቷ በደረሰ ጊዜ ከፍተኛ ግርግርና ትርምስ እንደነበር ዘግቧል። በቪዲዮ ካሜራውና በፎቶ ማንሻው ፊት በድል አድራጊዋ ታዳጊ ወጣት ጎን ለመታየት ሰው ይገፈታተርና ይጎሻሸማል። ድል አድራጊዋ ልጃገረድ በሳሎን ውስጥ በወንበር ላይ ቆማ ታክሲ የሚጠራ ሰው ይመስል ትኬቷን በኃይል ታውለበልባለች። ጮክ ብላ በፍጥነት የምታወራው ነገር አለ። ሆኖም ማስቲካ በኃይል ታኝክ ስለነበር ምን እንዳለች ለሁሉም በግልጽ አይሰማም። እኔ የምወደው ማለት ነው ማስቲካ ነው ትላለች። የሆን ካንትኬት ወሬ በሰማው ጊዜ ግን ማስቲካውን ትቼ ማለት ነው ወደ ቸኮሌቱ ዞርኩ። ምን ይታወቃል ብዬ ማለት ነው። አሁን እንግዲህ ትኬቴን ከያዝኩ ወደ የምወደው ማስቲካ ተመልሻለሁ። ማስቲካ እንዴት እንደምወድ ልንገራችሁ? ማስቲካ እንዴት እንደምወድ ልነግራችሁ አልችልም። ቃላቶች ያጥሩኛል ማለት ነው። ካለ ማስቲካ ለመኖር አልችልም። በምግብ ሰዓት ካልሆነ በስተቀር ካታ አይወጣም። በምግብ ሰዓት አወጣና እንዳይጠፋብኝ ማለት ነው። ምን ባደርግ ጥሩ ነው? በጆሮ ግንዴ ላይ እለጥፈዋለሁ። እቅጭ ልንገራችሁ ቀኑን ሙሉ እሱን ካላላመጥ ጤንነት አይሰማኝም። የምር ማየው ነው ነው ትላለች። አንዲት ታዳጊ ልጅ አገረድ በሙሉ አገጫን ስታነቃን ስትሆን ለተመልካችም ይደብራል ብልግናም ነው ትላለች። እኔ ግን አልሰማም።
ደሞስ እኔ ለመተቸት ምን መብታላት? እሷስ በኢየሱስ ደቂቃው እኔ ለመጨቅጨቅ አገጫን ስታነቃንቅ ትውል የለ? እንዴ ቪዮሌት አሉልመት ወረጋ ህዝቡ እንዳይገፈትራቸው ሸሽተው በወጡበት ፒያኖ ላይ ሆነው ተረጋጊ ማዬ ቱግቱጋት በይሼ። ከዚያም ወደ ጋዜጠኞች ዞረችና አሁን ደግሞ ማለት ነው አንድ የሚያዝናናችሁ ነገር ልንገራችሁ። ይህ አሁን የማኝከው ማስቲካ ማለት ነው በአፌ ካስገባሁት ልክ 3 ወሩ ነው። ይሄ ደግሞ አዲስ ክብረ ወሰን እንደሆነ ነው የማጫውታችሁ። ካሁን ቀደም ጓደኛዬ ኮርኔሊያ ማለት ነው ይዟ የነበረችውን ክብረ ወሰን ሰብሬዋለሁ ማለት ነው። ደስ አይልም? ብቻ እንዴት እንደተብሳጨች አትጠይቁኝ። ታዲያ ይሄ አሁን ባቴ ውስጥ ያለው የማስቲካ ቁራጭ ካሉ ነገሮች ሁሉ የከበረው ንብረቴ ነው። ለሊስተኛ ማለት ነው አልጋዬ ግር ላይ ለጥፈዋለሁ። ጧት ተነስቼ ስጎርሶ ጣሙ ያው ነው። መጀመሪያ ላይ ትንሽ ደረቅ ልበል ይላል፣ ግን ጥቂት ሳኝከው ማለት ነው ተመልሶ ይለሰልሳል። ለዓለም ሻምፒዮና ልምምድ ከማድረጌ በፊት ማለት ነው ማስቲካ በየቀኑ ቀያይር ነበር። ጎዳና ላይ መቀየር፣ ከትምህርት ቤት መልስ መቀየር፣ ሊፍት ውስጥ መቀየር። ለምን ሊፍት ውስጥ አትሉኝም? ያወጣሁትን ማስቲካ ማለት ነው በፎቅ መምረጫ ቁልፎች ላይ ለጥፌው ሄዳለሁ። ከዛ ምን ቢሆን ጥሩ ነው አንዱ ሳስተውል ጫን ሲያደርግ ይታያችሁ። እንዴት እንደሚጨሱ መቼም አትጠይቁኝ። ከሁሉ ደግሞ የሚያዝናናችሁ ሴቶቹ ናቸው። በውድ ዋጋ የገዙት የእጅ ጓንታቸው አይታያችሁ? አዎ የዮንካን ፋብሪካ መገኘት በጣም ያስደስተኛል። እስከ ለተ ሞቲ የሚበቃይ ማስቲካ የሚሰጠኝ ቢሆንማ ዋው ኩል ነበር። የማን ጨምላቀናት ባካችሁ አሉማማ ዙጀቴን። እርግምት የተረገመች አሉማማ ጆርዲና እንዲህ ቀኑ ሙሉ ስታመሰኳይ ካለች ታማ ነው ማለት ነው የምታርፈው። ምን አለች በሉ አራተኛውን እስቲ ያገኘው ማነው አብዬ ጠየቀቻል። ቆይ እስቲ አሉ አቶ በኬት ወደ ጋዜጣው የተመለሱ። አዎ ይኸው አራተኛው ወርቃማ ቲኬት ያገኘው ማይክ ቲቪ የተባለ ልጅ ነው። ይሄም ሌላ ጋጦጥ ይሆናል ሲሉ አክተመቱ ማማ ዙርፌን። እማማ እስቲ አቋርጡት አሉ ማማ በኬት። ሪፖርተራችን በቦታው በተገኘ ጊዜ አሉ ንባባቸውን ቀጥለው አቶ በኬት የቲቪዎች ቤት እንደሌሎች ሁሉ በጠያቂዎችና በወረኞች ግጥም ብሎ ሞልቶ ነበር። ባለድሉ ታዳጊ ወጣት ማይክ ግን ደስ ሊለው ቀርቶ ጭራሽ ተበሳጭቶ ነበር። ደደቡሉ ቴሌቪዥን እያዩ ምን ያገባቸው? ምን አለ ባትረብሹኝ እያለ ይነፋነፋል። የ9 አመቱ ማይክ ሁለት የዱርዬ ቡድኖች እርስ በርስ በመትረየስ የሚፋጁበት ፊልም እያየ በትልቅ ቴሌቪዥን ላይ አፍጥጧል። ማይክ ቲቪ ራሱ ቢሆን በወገቡ በታጠቀ ዝናር ላይ የሰገሰጋቸው ከ15 የማያንሱ ሽጉጦች አሉት። ከትንሽ እስከ ትልቅ የህፃናት ሽጉጦች በየ5 ደቂቃው ድንገት መር ብሎ ይነሳና አንዱን ላጥ አድርጎ 5-6ቱን ጥይት ያንጣጣዋል። አንድ ሰው ጥያቄ ሲያቀርብለት ዝምበል ብሎ ያንባርቅበታል። አትረብሹኝ ብያለሁ ወይስ አላልኩ? መገዳደል ያለበት ትግንት ስለሆነ በጣም ያስደስታል። ሁልጊዜ ፊልም አያለሁ ሁሉንም አይነት ግብግብና አምባጓሪ የሌለበትን ደባሪው ሳይቀር አያለሁ። የምመርጠው ግን የአራዳዎቹን ነው። አራዳዎቹ አሪፍ ናቸው። በተለይ በሩር ጥይት በሲኪልና በአሜሪካ ቡጢ ሲዋጉ ሳያቸውማ ምን ነው እነሱ ማደረገኝ ላለሁ። ኑሮ ማለት እንደነሱ ነው ነፍስ ነገር ይላል። በቃ አቅልሸልሸኝ አሉማማ ዙጀቴን ቆጣ ብለው። እኔም ሊያስታውኬ ነው አሉ አባባ ጆርጅና። የዛሬ ልጆች ሁሉም እንደዚህ ንጣሞች ናቸው ማለት ነው? በፍጹም መለሱ አቶ በኬት አሮጊቷን በፈገግታ እየተመለከቱ። በእርግጥ እንደነዚህ አይነት አሉ፣ ቁጥራቸው በርከት ያለ ነው። ሁሉም ግን እንደዚህ አይደሉም። በቃ አሁን የቀረው አንድ ትኬት ብቻ ነው አሉ አባባ ጆርጅ። አዎ እሱም ለአንድ ለማይገባ ጨምላቀ ባይወጣ ተምላሴ ጠጉር አሉ ማማ ጆርጅና እየተነፋነፉ። የአባባ ጆ ሙከራ። በማግስቱ ቻርሊ ከትምህርት ቤት ተመልሶ ወደ አያቶቹ መኝታ ቤት ጎራ ሲል ከአባባ ጆ በስተቀር ሌሎቹ ግን እያንኮራፉ ነበር።
ሽ አሉና አባባጆ በእጃቸው ጥቅሻ እንዲቀርብ ነገሩት። በጥፉ ሾኮክ ክሎ ጠጋ። አረጋዊው በአይናቸው ጠቀስ አደረጉትና የትራሱን ስር ይበረብሩ ጀመር። በርብረው አንዲት አሮጌ የቆዳ ከረጢት አወጡ። እጃቸውን ከአንሶላው ሳያወጡ ከረጢቷን ፈቱና ገለበጧት። ከውስጧ አንዲት የብር ሳንቲም ዱብ አለች። ደብቄ አስቀምጧት ናት። ሌሎቹ ስለዚህ የሚያውቁት ነገር የለም። አሁን አንተና እኔ የመጨረሻውን ትኬት ለማግኘት ሌላ ሙከራ እናደርጋለን። ምን ይመስልሃል? ግን አንተ ትብብር ያስፈልገኛል። ያለ የሌለ ጥሪትን በዚህ ቁማር ተጠፋ አባት ልኩ አለ ቻርሊ። አዎ አሉ ሽማግሌው በከፍተኛ ስሜት። አሁን የውይይት ሰዓት አይደለም። እኔም እንዳንተ ያንን ትኬት ለማግኘት በጣም ፈልጋለሁ። ልክ እንዳንተ ይልቅ ይህን ገንዘብ ይዘብረርና መጀመሪያ የምታገኘውን ሱቅ የመጀመሪያውን የወንካ ቸኮሌት ቂጣ ገዝተ ተመለስ። አብረን ከፍተዋለን። ቻርሊ ሳንቲሟን ተቀበልና ቶሎ ወጣ። 5 ደቂቃ አልፈጀበትም። ተመልሶ መጣ አሉ አባባጆ። አይናቸው በከፍተኛ ጉጉትና ተስፋ ይበራ ነበር። መጣው አለና ቻርሊ ቸኮሌቱን አሳያቸው። በጦሲን ቃና የተከሸነ እጅግ ጣፋጭ የወንካ ወለላ ይላል የተለጠፈበት ማስታወቂያ። በጣም ጥሩ ብለው ቀናሉና እጆቻቸውን ያፋትጉ ጀመር። ና ከጎኔ ቁጭ በል፣ አብረን ነው የምንገልጠው። ዝግጁ ነህ? ለዛሬ እዚህ ላይ እናበቃለን። እንግዲህ የመጨረሻዋን ትኬት ማን ያገኛት ይሆን? እንግዲህ እነ ቻርሊ የመጨረሻዋን ትኬት ለማግኘት የመጨረሻ እድላቸው እየተጠቀሙ ነው። ያላቸውን ሳንቲም እንግዲህ እዛ ላይ ኢንቨስት አድርገዋል። ማን ያገኝ ይሆን? ሳምንት ተመልሼ እመጣለሁ። ለዛሬ እዚህ ላይ እናበቃለን። ልጆቼ የሉ? ልጆቼ ልክ እንደናንተ ነው የሚመለከቱት። ገነት ንጋቱ ነበር ልጆችዬ። ሰላም ሁኑልኝ። ባይ ባይ።